በቤተ ክርስቲያን ጥሪ ሳይደረግላቸው ደቡብ አፍሪካ ድረስ በመምጣት ምዕመናንን ገንዘብ እየዘረፉ ነው ሲል የደቡብ አፍሪካ አብያተ ክርስቲያናት ህብረት አስቸኳይ መግለጫ ሰጠ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? ይህ የክርስቲያን ዜና ነው። በዚህ የመረጃ ሰዓታችን የደቡብ አፍሪካ አብያተ ክርስቲያናት ህብረት የሰጠውን ድንገተኛ መግለጫ ይዘንላችሁ መጥተናል። በሌላ በኩል ፓስተሮችና የተለያዩ የሃይማኖት መሪዎች ከእርኩስ መንፈስ የሚጠብቅ ነገር አለን እያሉ ብዙ ተከታዮች እያፈረሩ ስለመሆናቸው የሚገልጽ ሰፋ ያለ ትንተና ያለው መረጃ ይዘንላችኋል። ለቻናላችን አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። አሁን በቀጥታ ወደ ቀዳሚ ወዳደረግነው መረጃ እንለፍ። ወደ መረጃዎቹ ከመግባታችን አስቀድመን ውድ ቤተሰቦቻችን በዚህ ሰዓት ለምንነግራችሁ መረጃዎች የሚያጠናክሩልን በቂ ምስል ባለመኖሩ ምክንያት ለጊዜው ሌሎች ምስሎችን ስንጠቀም አስቀድመን ይቅርታ እየጠየቅን ይሆናል። አሁን በቀጥታ ወደ መረጃዎቹ እንለፍ። በዛሬው ዕለት የደቡብ አፍሪካ አብያተ ክርስቲያናት ህብረት በአገልግሎት ሽፋን የሚደረግ ዝርፊያ ይቆመ ሲል አስቸኳይና ወቅታዊ ባለ 7 ነጥብ የአቋም መግለጫ ወጥቷል። ህብረቱ ያወጣው መግለጫ ምን እንደሚል ሙሉ መረጃውን እንደሚከተለው እናቀርብላችኋለን። ጉዳዩ በአገልግሎት ሽፋን ከሚደረግ ዝርፊያ አማኞች እንዲጠበቁ ማሳሰብ። የደቡብ አፍሪካ አብያተ ክርስቲያናት ህብረት እንደ አውሮፓውያን አቆጣጠር ከ2006 አንስቶ በህጋዊ መንገድ ተቋቁሞ ሃይማኖታዊና ልማታዊ አገልግሎቶችን በደቡብ አፍሪካና በኢትዮጵያ እየሰጠ ያለ መንፈሳዊ ተቋም ነው። ከቅርብ ጊዜ ወዲህ በየትኛውም ቤተ ክርስቲያን ጥሪ ሳይደረግላቸው ህጋዊ ባልሆነ መንገድ ቪዛ በመግዛት በተጭበረበረ መንገድ ከኢትዮጵያ በርካታ አገልጋዮች ወደ ደቡብ አፍሪካ በመምጣት ላይ ይገኛሉ። የመምጣታቸው ግልጽ ዓላማ ምን እንደሆነም በተግባራቸው እያየን ነው። አማኞች በብዙ ውጣ ውረድ ደክሞ ያገኙትን ገንዘብ መንፈሳዊ መልክ በመስጠት በተለያየ ስልት መዝረፉን ተያይዘውታል። ከእነዚህም ሰዎች አንዳንዶቹ ቀድሞም በኢትዮጵያ ወንጌላውያን አብያተ ክርስቲያናት የተወገዙ ሲሆን፣ ሌሎቹ ደግሞ ከተወገዙት ብዙም ያልተለዩ እንደሆኑ ከልምምዳቸውና ከተግባራቸው ለማየት ችለናል። በመሆኑም የሚከተለውን ባለ 7 ነጥብ የአቋም መግለጫ አውጥተናል። አንደኛ፣ እኛ የደቡብ አፍሪካ አብያተ ክርስቲያናት ህብረት መጽሐፍ ቅዱስ ፍጹም የመጨረሻ ባለስልጣን እንደሆነ እናምናለን። ስለዚህ ከመጽሐፍ ቅዱስ የሚቃረን አስተምሮ ልምምድን አጥብቀን እንቃወማለን። ሁለተኛ፣ በደቡብ አፍሪካ ያሉ አብያተ ክርስቲያናት በአጋርነት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ጋር የምንሰራ በመሆኑ በህብረቱ የተወገዙ የእኛም አቋም መሆኑን እንገልጻለን። ሶስተኛ፣ የመንፈስ ቅዱስ ስጦታዎች በዚህ ዘመን እንደሚሰሩ እናምናለን። ይሁን እንጂ በመንፈስ ቅዱስ ስጦታ ስም የሚደረገውን የቁሳቁስ ሽያጭ ማለትም የተጸለየበት ጨርቅ፣ ዘይት፣ ጨው፣ ውሃ፣ አፈር፣ ፍራፍሬና የመሳሰሉት የሰውን ኪስ ለማራቆት የተዘየዱ የማታለያ መንገዶች በመሆናቸው አጥብቀን እንቃወማለን። አራተኛ፣ በከተማይቱ ካሉ አብያተ ክርስቲያናት እውቅና ውጭ የሚደረጉ ስብሰባዎች እንዲሁም በጸሎት ሰበብ ቤት ለቤት የሚደረገውን የገንዘብ ንጥቂያ እንቃወማለን። አምስተኛ፣ እኛ የደቡብ አፍሪካ አብያተ ክርስቲያናት በአዲስ ኪዳን ሁላችንም ካህናት በመንፈስ ቅዱስ የታተመን ስለሆንን አገልጋይን ማክበር ተገቢ እንደሆነ ብናምንም አሁን በሚታየው መንገድ ግን ተቀቡ ለሚባሉ አገልጋዮች የተለየ መሽቆጥቆጥ ተገቢ ነው ብለን አናምንም። ከየትኛውም ቦታ ለሚመጡ አገልጋዮች የሚደረገው ገደብ ያለፈ አቀባበልም እንቃወማለን። ስድስተኛ፣ በመካከላችን አውቀውም ይሁን ሳያውቁ ለዚህ በር የሚከፍቱት መክረናል፣ ወቅሰናል። በዚህ የሚቀጥል ከሆነ ግን በግልጽ አቋማችንን እንደምንገልጽ እናሳውቃለን። ሰባተኛ፣ በዚህ ዝርፊያና ንግድ ላይ በአገልግሎት ሽፋን የተሰማሩ ከዚህ ድርጊታቸው ባይመለሱ ከሚመለከተው ሕጋዊ አካል ጋር በመነጋገር አንድ እልባት ላይ ለመድረስ እንሰራለን። ይህ መግለጫ እንደ አስፈላጊነቱ ህብረቱ ወዳመነበት ስፍራ ሁሉ ይሰራጫል ሲል ህብረቱ በዛሬው ዕለት መግለጫ ሰጥቷል። በመላው ዓለም የምትገኙ አድማጭ ተመልካቾቻችን የህብረቱን ሙሉ መግለጫ ዩናይትድ ሚዲያ ሃውስ ላይ ያገኘ ነው። አሁን ደግሞ በቀጥታ ለዚህ ሰዓት ልንነግራችሁ ወዳዘጋጀንላችሁ ሌላኛው መረጃ እንለፍ። ከዚህ ቀጥሎ የምንነግራችሁ መረጃ ሙሉ በሙሉ ከቢቢሲ የተዋስ ነው ሲሆን ለትረካ ያመቸን ዘንድ ብቻ የተወሰነ ማሻሻያ አድርገንበት እንደሚከተለው እንነግራችኋለን። ናይጄሪያን ያሰጉት ወደ ድመት የሚቀየሩ መተተኞች ይሰኛል የቢቢሲ ዘገባ። አስቀድመን ይህን ጽሁፍ ለአንዳንድ አንባቢያን ተገቢ ያልሆነ ሊመስል ይችላል ሲል ማሳሰቢያም አስፍሯል ጽሁፉ። ዘገባው የሚያትተው በርካታ ክርስቲያኖችና ሙስሊሞች ከሚኖሩባት ናይጄሪያ ነው። ዘገባው ሲጀምር ቤንጋ ኤድዊዮን በናይጄሪያዋ ኢባዳብ ከተማ ስል ቢላዋን እንደያዘ የድምፅ ማጉያ በጎን በኩል አድርጎ እንዲሁም ሙሉ ጥቁር ልብስ ለብሶ በገበያ ውስጥ ሲመላለስ ለተመለከተው በጥንት ዘመን ጠንቋዮችን የሚያድን ሰዎችን የሚመስለው ከሰዎቹ በላይ ኃይል ያለው
ብላችሁ የምታምኑት ከሆነ እስቲ ማስረጃ አቅርቡልኝ የሚለው መልእክቱንም ሲሰሙ በርካቶች ተሰብስበው ሲያዩት ከነበረው ወዲያው ይበተናሉ። ቢንጋ ይቀጥላል። መተት፣ ጁጁ ሆነ ማንኛውም አይነት ነገር ለሚያሳየኝ 6000 ዶላር እሰጣለሁ በማለት በአውሮፓና በእንግሊዝኛ መልእክቱን ያስተላልፋል። የ24 ዓመቱ ቤንጋ ሃይማኖት የሌለው ሲሆን በጣም በሃይማኖት የምትታወቀው ናይጄሪያም መነጋገሪያ እየሆነ ነው። በአውሮፓውያኑ 2010 በተሰራ አንድ ጥናት መሰረት ናይጄሪያ ውስጥ በርካታ ጥንታዊ የአፍሪካ እምነቶች ከክርስትናም ሆነ ከእስልምና ጋር በማጣመር ጎን ለጎን የሚያስኬዷቸው በርካቶችም አንዳንድ ሰዎች ከፈለጉ ወደ ድመትነት መቀየር እንደሚችሉ፣ ማንኛውም ስዕልና ሹል ነገር እንደማይጎዳቸው ማድረግ እንደሚችሉ፣ እንዲሁም ድንገት ከእንስራ ውስጥ ገንዘብ ማፍለቅ እንደሚችሉ ያምናሉ። ታዲያ እነዚህ እምነቶች ባልተማሩ ሰዎች ብቻ አይደለም የሚዘወተሩትም፣ አሉ የተባሉ ምሁራን ጭምር በመሰል ተግባር ውስጥ ሲሳተፉ መመልከት የተለመደ ነው። ዶክተር ኦላሊዮ ካዮዲ በኢባድን ዩኒቨርሲቲ ሀገር በቀል የአፍሪካ እምነቶችን የሚያስተምሩ ሲሆን ከቢቢሲ ጋር ባደረጉት ቆይታ ገንዘብ ለማግኘት የሚከናወን ስነ ስርዓት የሰዎችን የሰውነት ክፍሎች ከወሳኝ ሃይማኖታዊ ቁሶች ጋር በመቀላቀል ነው የሚካሄደው ብሏል። የናይጄሪያ ገንዘብ ላይ ያሉት ምልክቶችና ጽሁፎችን ለማግኘት ደግሞ እንስራ ውስጥ የሚፈለገው የገንዘብ ኖት ይጨመራል ሲል ያስረዳሉ። በጥንታዊ የአፍሪካ እምነት ውስጥ ሰዎች ሲያሻቸው ወደ ድመትነት መቀየር አሊያም በድንገት መጥፋትና መከሰት ይችላሉ። ምናልባትም ይህ የማይሆን ነገር ሊመስል ይችላል፣ ነገር ግን ሁሉም ነገር እውነት ነው ይላሉ ዶክተር ኦላሊዮ። መሰል እምነቶች በተለይ ደግሞ በእንስራ ውስጥ ገንዘብ ለማፍለቅ በሚል የሰዎችን የሰውነት ክፍሎች መጠቀም በቅርብ ጊዜያት በርካታ ሰዎች ጭካኔ በተሞላበት መልኩ እንዲገደሉ ምክንያት እየሆኑ ነው። በዚህ ደግሞ አብዛኛውን ጊዜ ተጠቂ የሚሆኑት ትዳር የሌላቸው ሴቶች ናቸው። ናይጄሪያ ውስጥ ከሰዎች በላይ ናቸው ተብሎ የሚታሰቡ እምነቶች እና ስርዓቶች መኖሩን መጠራጠር እንደ ትልቅ ኃጢአት የሚቆጠር ጉዳይ ነው። ወጣቶች በመሰል ተግባር ሲሳተፉ ማየትና ሰዎች ሲጎዱ መመልከት በጣም ያሳዝነኛል። የገንዘብ ማፍለቅ ሂደቱ በትክክል የሚሰራ ቢሆን ኖሮ ኢኮኖሚያችን በዋጋ ንረት ያብጥ ነበር ይላል ቤንጋ ኤድዊዮን። ቤንጋ በሄደበት ሁሉ እንዲሁም በትዊተር በተሰኘው ማህበራዊ ሚዲያ ገጹ በኩል በሚያስተላልፈው መልእክቶች የጁጁ ኃይልን ለሚያሳየው ሰው 6000 ዶላር ወይም 2.5 ሚሊዮን ናይራ እንደሚሰጥ ቃል ይገባል። ቢላ ይዤ የምዞሮ ጁጁ ከማንኛውም ጉዳት ይጠብቀኛል ብለው ለሚያስቡ ሰዎች ነው። እውነት ከሆነ በተግባር እንዲያሳዩኝ ይፈልጋሉ ይላል። ቤንጋ በየገበያው እየዞረ እስቲ እምነታችሁ እውነት ከሆነ በተግባር አሳዩኝ እያለ ሲጮህ ራሱን ትልቅ አደጋ ላይ ጥሎ ነው። በየትኛውም ሰዓት ሃይማኖትን በማንቋሸሽ በሚል በቁጥጥር ስር ሊውል አሊያም የደቡ ጥቃት ሊደርስበት ይችላል። ምንም እንኳን አብዛኛው ናይጄሪያዊ በሃይማኖት ደረጃ ክርስትናና እስልምና እምነቶችን የሚከተል ቢሆንም ጥንታዊ የአፍሪካ እምነቶችም ትልቅ ቦታ አላቸው። የሃይማኖት መሪዎች በተደጋጋሚ ይህ ተግባር የእርኩስ መንፈስ እንደሆነ በመግለጽ ተከታዮቻቸውን ቢገስጹም እምነቶቹ ግን ስር የሰደዱ ናቸው። በርካታ የናይጄሪያ ፓስተሮችና ሃይማኖታዊ መሪዎች እንዲሁም በእስልምና ደግሞ ኢማሞች ከመሰል እርኩስ መንፈስ የሚጠብቅ ኃይል እንዳላቸው በመግለጽ በርካታ ተከታዮችን ማፍራት ችለዋል። ቤንጋ በሄደበት ሁሉ የሰዎችን ትኩረት ለመሳብ ብሎ ይህንን እንደሚያደርግ በማሰብ በርካቶች ትኩረት አይሰጡትም። ነገር ግን በቅርቡ ጭካኔ በተሞላበት መንገድ የሰዎች አካላት ጎለው አይናቸው የተጎለጎሉ አስክሬኖች ለተመለከተ ሰው ችግሩ እየተባባሰ ስለመሆኑ ማሳያ ነው። የማህበራዊ ሚዲያ መስፋፋትን ተከትሎ ከጁጁ ስነ ስርዓት ጋር ተያይዞ በየቀኑ አድራሻቸው ስለጠፉ ሰዎች አሊያም ዘግናኝ በሆነ ሁኔታ ስለተገደሉ ሰዎች ማየትና መስማት የተለመደ እየሆነ ነው። ባሳለፍነው ወር 3 ሰዎች አንዲት የ17 ዓመት ታዳጊ በመግደል የሰውነት ክፍሏን ገንዘብ ከእንስራ ለማፍለቅ የሚደረገውን ስነ ስርዓት መዋላቸው የሚታወስ ነው። በፖሊስ ቁጥጥር ስር ከዋሉ በኋላ ለፍርድ ቤት ሲያስረዱ ወንጀሉን መፈጸማቸውን በማመን ሀብታም ለመሆን አስበው እንደሆነ ገልጸው ነበር። የዚህ ታዳጊ መገደል ተከትሎ የናይጄሪያ ህግ አውጪዎች በጁጁ ዙሪያ በርካታ ክርክሮችን ያደረጉ ሲሆን እንደውም ሃይማኖታዊ ስነ ስርዓቶችን በተመለከተ በአስቸኳይ ጊዜ አዋጅ ተግባሪ ይሁን የሚል ሀሳብም ቀርቦ ነበር። በሌላ በኩል የናይጄሪያ የመረጃ ሚኒስተር ሞሐሙድ ደግሞ ኖሊውድ የተባለ የናይጄሪያ ፊልም ኢንዱስትሪ ችግሩን እያባባሰ እንደሆነ ይጠቅሳሉ። እሳቸው እንደሚሉት ታዳጊዎችና ህጻናት በፊልሞች ላይ የሚመለከቱት ነገር እውነት አድርገው የመቀበላቸው እድል ከፍተኛ ነው። ስለዚህ የፊልም ኢንዱስትሪ መሰል ፊልሞችን ከመስራት መቆጠብ አለበት ሲሉ አሳስበዋል። ነገር ግን የኖሊውድ ፊልም ሰሪዎች በዚህ ሀሳብ አይስማሙም። ሚኒስተሩ ተሳስተዋል፣ የእኛን አዝናኝና አስተማሪ ነገር የመፍጠር መሰረታዊ መብታችንን የሚጋፋ ነው ሲሉ
ፊልም ሰሪዎች ለቢቢሲ ገልጸዋል። አክለውም ቤተሰቦች፣ ማህበረሰቡ፣ ሃይማኖታዊ መሪዎች፣ የሀገር ሽማግሌዎች እንዲሁም ፖለቲከኞች ኃላፊነታቸውን በአግባቡ ባለመወጣታቸው የተፈጠረውን ችግር በእኛ ማሳበብ ተገቢ አይደለም ይላሉ። ናይጄሪያ ውስጥ አሁን ላይ በርካቶች በዚህ ጉዳይ ላይ መነጋገር መጀመራቸው ግልጽ ቢሆንም ገና ብዙ የሚቀሩ ነገሮች ግን መኖራቸው አያጠራጥርም። ቤንጋ እንደሚለው የናይጄሪያ መንግስት ከታች ጀምሮ ባሉ ትምህርት ቤቶች ድረስ በመውረድ ይህንን ችግር ማስተካከል አለበት ይላል። ሙሉ ዘገባው የቢቢሲ ነው። በነገራችን ላይ ውድ ቤተሰቦቻችን፣ ናይጄሪያ በዚህ ሰዓት ከ211 ሚሊዮን በላይ ህዝብ እንዳላት የሚገመት ሲሆን ከነዚህ መካከል 98 ሚሊዮን የሚሆነው ህዝብ ክርስቲያን እንደሆነ ይነገራል። ምንም እንኳን እንደዚህ ከፍተኛ ቁጥር ያለው የክርስቲያን ህዝብ ቢኖርም ናይጄሪያ ለክርስትና እጅግ አስቸጋሪ ከሚባሉ ሀገራት መካከል እጅግ አስቸጋሪ በመባል በሰባተኛ ደረጃ ላይ ትገኛለች። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ያድርጋችሁ የምትከታተሉን ውድ ቤተሰቦቻችን፣ ለዚህ ሰዓት ልንነግራችሁ የወደድናቸው መረጃዎች እነዚህን ይመስላሉ። በሌላ አዳዲስ መረጃ እስክንመጣ ለቻናላችን አዲስ የሆናችሁ መረጃ በፍጥነት እንዲደርሳችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጋበዝናችሁ። በድጋሜ በአዲስ መረጃ ተመልሰን እስክንገናኝ ሰላም።